سلام تناستلن تملكاتوچ يه يا أمارا ساتلايت راديو نا تلفزيون نو يا ساعتون زيناوچ ماكرا من جمرالن كزيناوچو غار تادس دانيا چونن أبراچون كويو ودا زيناوچو الفالو ባሳለፍነው ቀዳሚና ሁድ ሁለት ህዝባዊ የውይይት መድረኮች ተካሂደዋል። በምራብ ጎንደር ተቀስቅሶ በነበረው አለመረጋጋት የተፈጠሩ ችግሮችን በተመለከተ መፍትሄ ተቋሚ ውይይት ነው በጎንደር ከተማ የተከናወነው። በመድረኩ የነበረውን አጠቃላይ መረጃ ትዝታ ወንድሙ ተከታትለዋለች። እንደምን አለሽ ትዝታ? እስኪ ያለውን አጠቃላይ መረጃ ባጭሩ ብታደርሽን። አመሰግናለሁ። በምዕራብና በማዕከላዊ ጎንደር ዞን ተፈጥሮ የነበረው ችግር እንግዲህ ይታወሳል። ይህንንም ችግር በዘላቂነት ለመፍታት በጎንደር ዩኒቨርሲቲና በጎንደር ሰላምና ልማት ሸንጎ ማህበር አዘጋጅነት ስለኛ እኛ በአንድነት በሚል መሪ ቃል የውይይትና የምክክር መድረክ ተዘጋጅቷል። ውይይቱ ተካሂዶ የነበረው እንግዲህ ሚያዝያ 4ና 5 በጎንደር ዩኒቨርሲቲ ግቢ ውስጥ ነው። በውይይቱ ላይ እንግዲህ ከየአካባቢው የወጡ አስተዳዳሪዎች ተገኝተዋል። ከዚህ በተጨማሪም ከዩኒቨርሲቲው ወጡ የተጋበዙ ምሁራን ጥናታዊ ጽሑፎች አቅርበዋል። የሃይማኖት አባቶችም መልእክት አስተላልፈዋል። የሀገር ሽማግሌዎችም መርቀዋል። የየአካባቢው አስተዳዳሪዎችን በመገኘት እንዲህ ያሉ ችግሮችን በዘላቂነት ከመቅረፍ አንጻር መስራት የሚገባውን ነገር አስተላልፈዋል። በተለይ በመጨረሻው ቀን በቀረበው ጥናት ላይ እንግዲህ የአማራ ህዝብ ችግርን በሀገር በቀል በሆነ መልኩ ግጭትን ችግርን የመቅረፍ ኃይሉ ምን ያህል ከፍተኛ እንደነበረ እንዲሁም ደግሞ ህዝብ ለህዝብ ወይም ደግሞ ከሀገር ራሱ ችግር ሲፈጠር የተለያየ ቋንቋና ባህል ያላቸው ህዝቦች እንኳን ችግር ውስጥ ሲገቡ ግጭት ውስጥ ሲገቡ እንዴት ባለ መልኩ ችግሩ ለመፍታት ይሰራ እንደነበረ በማስታወስ ይህንን ለሌሎች ህዝቦች ያስተላለፍነውን ቶፊት ደግሞ ለራሳችንም መጠቀም አለብንና ግጭትን በሰላማዊ መንገድ ችግርን በሰላማዊ መንገድ የመፍታት የቆየ ልምዳችንን በመጠቀም በመነጋገር በመወያየት ችግሮቻችን ላይ ግልጽ የሆነ ውይይት በማድረግ ሰላምን ማምጣት እንዳለብን ከስምምነት ደርሰናል ብለው ነው እንግዲህ የተለያዩት። እያንዳንዱ የውይይቱ ተሳታፊም ወደ ሚኖርበት አካባቢ ከተዛወረ በኋላ ለሰላም ዘብ እንዲቆም አደራ ተብሏል። በውይይቱ ላይ በርካታ ጥናታዊ ጽሑፎች ቀርበዋል። የሃይማኖት አባቶችም መልእክቶቻቸውን አስተላልፈዋል። እንግዲህ በታሪክም ሳፍሮ እንደማይገኝና ቅማንት አማራ ተብሎ የመከፋፈል ነገር ከዚህ በፊት የማይታወቅ ነገር እንደሆነ በማስገንዘብ አሁን ላይ ያለውም ትውልድ ሰላምን ለማስከበር ጠንክሮ መስራት እንዳለበት የሀገሩንም የአካባቢውንም ጸጥታ አጥኖ ሁሉም የበኩሉን ማድረግ እንደሚገባው በውይይቱ ላይ ተነስተዋል። በውይይቱ ላይ የተሳተፉ አካላትም በመካከላቸው እንዲህ ችግር የሚፈጥሩ ነገሮችን ሰላምን ለማስፈን እንቅፋት የሆኑ ነገሮች ሲገጥሙ ቀድሞ መረጃ በመለዋወጥ እንዲሁም ደግሞ ከመንግስት አካላት ጋርም ከጸጥታ ኃይሎች ጋርም በመተባበር ችግሩን ለመቅረፍ አብሮ መስራት እንዳለባቸው መረባረብ እንዳለባቸው ተነስተዋል። ችግሩ በዘላቂነት እንዲቀረፍ አሁን ላይ ተፈናቅለው የሚገኙ ወገኖችም ወደ መኖሪያ መንደራቸው እንዲመለሱ ትብብር መደረግ እንዳለበትና ሰላም ግን የማያደራድር ነገር ስለሆነ ሁሉም ለሰላም ዘብ እንዲቆም በውይይቱ ተነስተው ውይይቱ ፍጻሜ ያገኝቷል። መልካም ትዝታ። እስኪ በሌላ በኩል ደግሞ እንግዲህ በባህር ዳር የአማራ ወጣቶች ህብረት ያዘጋጀው የውይይት መድረክም ነበርና እዛ የነበረውን አጠቃላይ ሁኔታ እንዴት አገኘሽው? እስኪ ለተመልካቾች አጠር ያለ መረጃ አድርሽን። እንግዲህ በባህር ዳር ወጣቶች ህብረት አዘጋጅነት እንዲሁ የውይይትና የምክክር መድረክ ተካሂዷል። ከየአካባቢው የወጡ የወጣቶች ማህበር አደረጃጀቶችም በውይይቱ ላይ ተሳትፈዋል። ከዚህ በተጨማሪም ፖለቲከኞች፣ የመንግስት ኃላፊዎች፣ ታጋዮችም ንግግር አድርገዋል። በተለይ አማራ ወጣቶች አሁን ላይ በከፍተኛ የመነቃቃትና የመደራጀት እንቅስቃሴ ላይ ናቸው ያሉትና ከእያንዳንዱ ወጣት ወይም ደግሞ ከእያንዳንዱ የእነዚህ ማህበራት አባላት የሚጠበቁ ነገሮችን በውይይቱ ላይ ንግግር እንዲያደርጉ በተጋበዙ እንግዶች ተላልፏል። በተለይ አሁን ላይ የአማራ መደራጀት የአማራ ወጣቶች መደራጀት ምን ያህል የዘገየ እንደሆነ የቆየ ነገር እንደሆነ፣ ሆኖም ግን አሁን ላይ መደራጀቱ የማያደራድር ወይም ደግሞ የማያጠያይቅ እንደሆነ ብንዘገይም አሁን ላይ ከተሰባሰብን ከተደራጀን ችግራችንን መቅረፍ መብታችንን መጠየቅ እንደሚቻል ነው መልእክታቸውን ያስተላለፉት። የመደራጀትን
يا مسوا سبن هبرت يا مفترن أسفل ناجنت تك أمينت ثنستوال إنجدي يا أمارا وتأتوش ويم دمو يا أمارا مدرجات يمي عبد الله تلو ويم دمو عند زرنجنت ميايو بيرتنجنت على كباتشوم لنا لي كبالنجي بزي سكتن ودوها لنا أي كبان بلال للو تشنجدي بمدرجات مفتاشون تتأيكو أمارا جن إثيوبيا من أثناء بتشا إيجالة وبمالتو بزوج كرندة قد أمونا أو لايجن يه مدعم إن دليل بس عن سؤال إن قدي ليلوج مدرج ساتشن يم ما يودو لمن دناو بميلوم لاين قدي ويجي ترقال يا أماران هز بتشا قوانا رجعو سفر جويا نبرو ويم دمو أمارا بالا مدرجتو يجت أمي الله شكر إن دي قد تلمي فلجو أكلات ليهونو إن دمي تلو بمجمد لذي في ساتشن مستطيل لبن بلال بجارة يا أبزانيو شو نگری آدر رگوت انگروچم و درجه تاچن یا مایت اهیک ناو و درجه تاچن کمچون گیزه ولای اجگ امیاس فلگ ناو نه ولاتنم با اند نت تات آنکرن لحظ باچن لنک آمیک بال یاد آنون نت آنت مهابراوی نه اقتصادیایی اندیوم پلیتیکایی چگرس کتونال کسی چگر لامو تازدمو هبرت مفترن نه با اند نت مفتاچن متیک آن تایلمون آن دمسمون یاس فلگانال بلال کزی بهتچ امارینگری مه درجه تیالبت يا أمارا وات أتبتش عن دارهنا ليروتشم دمو عندي على المهابرات عندما يسفل لجنو بوي تلاقي تنساو عبزانيو شو نقدر على الرجو تجاباش انكروش أمارا يتجودا عندك أتلي ميفل لجو كونه بتش ما درجتون عندما ينقفوا بمرات ودفيت مجسكس عندما يكباش شو نقدر على الرجال كزيدا ما أتلي على ونجر مهابرون وهم دمو هبرتون هتجابي أوك نايا مس يا مسكينة هيدسنو بزيملاي بأفات أن سراش عندي سرود أريك أروال يالين مرجعينو أمسكناله ملكم بهولتوم مدرکوچ لادرشین اتر ریال مرجع نامسگنالن کبران تملکاچوچ به زیو گودایلای تچ اماری مرجعوچن سفایلو زگباوچن که سامانو به پروگرامم به زگبا ملکم یمن ناکر مهونن کودیو مغلط انفلگالن. آتو برکت سامان ناتو تادس کاسا بته ترت اربت یموس ناونجل کس تمسرت باچوم. یک ادمو یه بعدین کفتن یا مرار نه یه ترت کورپوریت یه سر حالا فیوچن برود آتو برکت سامان نه آتو تادس کاسا که ترت کورپوریت یموس ناونجل گربت یازه تات ارت را بکوت ترسر مالا چوی تاوسالم. آن دنیا تکساش یه ترت کورپوریت یه بورد سب سابین نه یه داشن بیرا فابریکا آکسیون مهابر یه بورد دبال خلته یا تکساش یه ترت کورپوریت وان ناسراس فت سامین نه یه داشن بیرا فابریکا آکسیون مهابر یه بورد دبال خونو به میسر و بتوکتی هز به هبتیونون ترت کورپوریت سیمارو یه کورپوریتون تکم به مایگودا منگر سرچون مکناآن دمی گباچو یا وکویم یه تگباچو یه مایگبات کملا مگیت ویم لمسکنیت ویم بلی لاسو تکم لایگودات لمادرس به ماسب به وقتی کنبرو یه مامرت هکم یه گبی اتک باینت اطرافی نت انصار داشین بیرا فابریکان بشیاچ لمستلالف یه میابکا بکی مکنیات بلی لبت یه فابریکان کفیل درشا دویت بیوریج سافریکا لیمیتر لطوال درجیت بشیاچ لمستلالف اصبو فابریکاو یه هاگر است یه فایننس منچ اوچین تتکمو گنزب مگنیت حالا مچالو سای رگاگت یه درجیتون فایننس لماساد دگی میل مکنیات تصابی بمادرگ یه فابریکاو درشا مشت بیاسفل لگنکوان یه واغات منا نواج نتنات لیدر رگلت اندمی گبا یا وکو ویم ماوک یه تگبا چو نزی تگبارات ناماراچ اوچ سای کناونو شیاج ما کناونی میلو باندن یاکس هونو بهتر تر لیلوش تج اماری موسن ناونجلوچم به کسم مصر چاولای میای از آچون لاسراتی درسه و یا کابیه گی کسم آمرکچا یا ملکتال. یه حزب هابتیونون ترت کورپوریت هابتن دیباکن به مادرک بوان ناونجل آدراگی نتنا به لیونجل تکافای بمون به فتس اموت حزبای در جیتوچن سرا به مامه چاکوهان ممراتی موسن ناونجل مکس از آچون به تلی لاسراتی درسه و یا کابیه گی کس ماملکچا یا سایال. تکساشوچو یک اربو باچو زرزر کسوچ میازی اسمنت ولت شاسراند به چلو توفیتی نبب لاچو التبلو یت ابکال. به امارا کلل یه حزبو تکبابرون نه اندنتون تبکو یمنور بحالو یه تتناک کرمم تاتون اسرات یا نگاگراچو یه دجن کتما نواریوچ تناگروال. یه نواریوچ نستایت تکتات لنم ملس. بیت کرستیانو مسکت فیتله فیت نه لو منم بزن مرکاتی ری لو و تاماله ای فکر اچنن میگل سلام اینجا بهت لی رژن نواری خزبوچ وی منتاتوچ مسلمان کرستیان بهت آم به فکر من نور بهت هاگر نو
በተለይ ደግሞ አማራ ክልል ማለት ነው። አማራ ክልል ሁላችንም ተዋደና ተፋቅረን የምንኖር ይሄኛው ብሔር ከዚህኛው ብሔር ይበልጣል ብለን አናስብም። ሁሉም እኩል ነው። መስጊድና ያው ቤተክርስቲያን ሲሰራ ያው ሁሉም በመተባበር እነሱም መስባለ መስጊዶችም እኛም አንድ ላይ በመተባበር ነው የተሰራው። የኛንም የነሱንም እኛ የኛንም እነሱ ያው እኩል ሃይማኖት ባለው መንገድ ማለት ነው። አንድነት ነው ተባብረን በመተባበር አንድ ላይ ነው የተሰራው ሁሉ በስምምነት ነው ማለት ነው። ያም ሆነ በስምምነት ስለተሰራ አሁን ምንም ችግር የለውም። እና ያው ሁላችንም አሁን ተስማምተን ነው የምንኖረው። አሁንም ቢሆን መስጊድ ቤተክርስቲያኑ ሙስሊሞች ናቸው የሰሩት፣ መስጊዱን ክርስቲያኖች ናቸው የሰሩት። ስለዚህ አሁን ይሄ የፍቅራችንን ነው የሚያሳየን። ይሄ ራሱ አንድ ትልቅ ማስረጃ ሊሆን ይችላል። ያው እስካሁን ሁሉም ተባብሮ የሚኖር ቤተክርስቲያኑም ቢሰራም የሙስሊሙ መስጊድም ቢሰራም ያው እስካሁን ጥሩ ግቡነት ያለ እስካሁን ድረስ ምንም ስታልመጣ ድረስ ወደፊትም ኢንሻላ ተስማምተን መኖር እንችላለን ብዬ አስባለሁኝ። ሙስሊም ክርስቲያን ማለት ያው በአንድነት የኖረ ህዝብ ነው። ይሄ ምንም ቅሬታ የሌለበት ነገር ስለሆነ በቃ የአንድነት መገለጫ ነገር ነው መስሎ የሚታየ ማለት ነው። የአንድነት መገለጫ ነው። እዚህ አሁን መድኃኔዓለም መስጊድ አለ እዚህ አጠገባችን። ነገር ግን ደግሞ መስጊድ አጠገቡ አለ። እነዚህ ህዝቦች አንድ ላይ ሲኖሩ ያለምንም እንቅፋት ያለምንም ችግር፣ ሃይማኖት የግል ቢሆንም ነገር ግን ችግርን በጋራ ልማትን በጋራ የሚያለሙና አንድ ላይ ተፈቃቅረው የሚኖሩ በሰላም በኩልም ቢሆን እያንዳንዳችን የዚህ ያለ ነዋሪ ወጣቱ አንድ መሆን እስካለበት ድረስ አንድ ሆነን ምንም አይነት ከፖሊስ እኩል ሆነን ከፖሊስ ጎን ሆነን እየሰራን የምንገኝ የዚህ ከተማ ነዋሪ ነን ማለት ነው። በተለይ አማራ ክልል ከአማራ ክልል ደጀን በጣም የፍቅር ሀገር ናት። ደጀን ከተማ ላይ ጸብ በዚህ ሰዓት ተጣልተዋል ምናምን ተብሎ አይታወቅም። ሁሉም ተስማምቶና ተከባብሮ ተፋቅሮ የምንኖር ሰዎች ነን። የኢህአዴግ ምክር ቤት ስብሰባውን ማካሄድ ጀምሯል። በሀገሪቱ የተለያዩ አካባቢዎች ዜጎች ላይ የሚፈጸሙ ጥቃቶችና የሀብት ውድመቶች ጋር በተያያዘ የኢህአዴግ ምክር ቤት ስብሰባ በጉዳዩ ላይ የሚያሳልፋቸው ውሳኔዎች ይጠበቃሉ። በሌላ በኩል ይህ ስብሰባ ከጊዜ ወደ ጊዜ አለመግባባታቸውና ውስጠ ፓርቲ ግንኙነታቸው እየሻከረ እንደሆነ የሚነገርላቸው የኢህአዴግ አባል ድርጅቶች አዴፓ፣ ህወሓት፣ ኦዴፓ፣ ደኢህዴን ግንኙነታቸው አሁን ምን እንደሚመስል አመላካች ይሆናል ተብሎም ተጠብቋል። የምክር ቤቱ ስብሰባ ያለፉት ወራት አፈጻጸሞችን ገምግሞ ወቅታዊ ጉዳዮች ላይ ውይይት እንደሚያደርግም ከኢህአዴግ ጽህፈት ቤት ያገኘነው መረጃ ያመለክታል። ከዚሁ ጉዳይ ጋር በተያያዘ ከወቅታዊ ሀገራዊ ጉዳዮች አንጻር ከጉባኤው የሚጠበቁና መነሳት ያለባቸው ጉዳዮችን በተመለከተ በአዲስ አበባ ዩኒቨርሲቲ የአስተዳደርና ሰብአዊ መብቶች ረዳት ፕሮፌሰር ዶክተር ሲሳይ መንግስቴን አነጋግረናል። ተከታትለን እንመለስ። አሁን ያለው የሀገራችን ወቅታዊ ሁኔታ በተለይ ፖለቲካዊ እንደምታው ሲታይ በርካታ ችግሮች ያሉበት ነው። ያለፈው አንድ አመት የለውጥ አመት ነው ብለን እናስባለን። በለውጥ ጊዜ ውስጥ ወይም በለውጥ ሂደት ውስጥ የሚያጋጥሙ ችግሮች ይኖራሉ፣ መልካም ነገሮች ይኖራሉ። አሁን ላይ ግን እየታየ ያለው በተለይም በየአካባቢ ያሉ ግጭቶች፣ አለመግባባቶች፣ ፍጥጫዎች ሀገሪቱን ችግር ውስጥ የሚከት አይነት ነው እየሆነ ያለው። ህገ ወጥነት ተበራክቷል። ህግና ስርዓት መከበር አለበት። በብዙ ቦታዎች መከላከያ ሰራዊት እየገባ ህግና ስርዓት ለማስከበር እየተገደደ ነው ያለው። ስለዚህ በመደበኛው የህግ ማስከበር ስራ መሰራት ያለባቸው ስራዎች ወደ መከላከያ እየተገፉ የመጡበት ሁኔታ እንዳለ እናያለን። ና እነዚህን ደምረን ስናይ ሀገሪቱ ችግር ውስጥ ነው ያለችው። የኢኮኖሚ ሁኔታም በዛው ልክ ችግር ውስጥ እንዳለ፣ የውጭ ምንዛሬ እጥረት ከፍተኛ ሁኔታ ውስጥ ያሽቆለቆለ እንደመጣ በግልጽ የተነገረበት በፓርላማ ሳይቀር የብሔራዊ ባንክ ገዢ የገለጹበት ሁኔታ አለ። ና ይህም ህብረተሰቡን ስጋት ውስጥ የሚከትበት ሁኔታ እንዳለ እየተስተዋለ ነው። የተለያዩ ቡድኖች የተለያዩ የህብረተሰብ ክፍሎችም ተስፋ ወደ መቁረጥ እየሄዱ ይሄ መንግስት አለው የሚል ጥያቄ የሚያነሱበት አጋጣሚ ስላለ ይሄን ሁኔታ ሊመልስ የሚያስችሉ አጀንዳዎች ላይ ተወያይቶ አንድ አቅጣጫ ያስቀምጣን የሚል ተስፋ አለን። የመጀመሪያው ነገር እንግዲህ እንደ ገዢ ፓርቲ ኢህአዴግ ዝም ብሎ አንድ ፓርቲ ምክር ቤት ወይም የአንድ ፓርቲ ጉባኤ አይደለም እያካሄደ ያለው። የሀገሪቱ ወደፊት እጣ ፈንታ ምን ይሆናል፣ እስካሁን ያለው ሁኔታ ምን ይመስላል የሚለውን መወሰን የሚችል አካል ነው። ሀገሪቱን እየመራ ያለ ፓርቲ ነው። ክልሎችን እየመሩ ያሉ ፓርቲዎች ያሉበት ግንባር ነው።
سلازي يمجم مريو مهنا اللبت بي يماسبو هك ناسراتني ماسكبر قدعي باقريتو أستاما مانيون سلام يماسفن تياكي كرميات ساتوت لما كربت ناويت لترق بتي كبان بي يسوال أقريتو هون وديت يامر راجنو وديت نو من هيدو ميلو يهونا من مرابت النقر ماهو كاللبن يهادي قابل ترجتوش بارتيوش كالبتانو كاقرو በመካከላቸው ያለው አለመግባባት ወይም ፍጥጫ በህዝብ ላይ የሚያሳድረውን ተጽዕኖ ግምት ውስጥ አስገብተው ሀገሪቱ ሰላምና ዲሞክራሲ ስርዓት ግንባታ ሂደት ውስጥ የሚኖረውን አሉታዊ ተጽዕኖ ግምት ውስጥ አስገብተው ከልህ ፖለቲካ እንዲወጡ አሁን እዚህ መድረክ ላይ ከልብ መነጋገር አለባቸው። ሁለተኛውና ትልቅ ቦታ ሊሰጠው ይገባል ብዬ ማስበው አንዱ በዚህ ምክር ቤት በደንብ ታይቶ ሊወሰን ይገባን ወይም አቅጣጫ ሊሰጠው ይገባን ብዬ ማስበው የኢህአደግ አሁን ያለበት ሁኔታ አለ። ቅድም እንዳልኩት በአራቱ ፓርቲዎች ተቋቋመ ግንባር ነው ኢህአደግ። አሁን ግን በአራቱ ፓርቲዎች መካከል መልካም ግንኙነት የለም። በተለይ ተነክ ወይም በትግርኛው ህወሓት የሚባለው ድርጅት መግለጫ በቅርቡ አወጣ። የሚታሰብ አይደለም ውህደት አሁን ባለው አጭር ጊዜ ውስጥ ውህደት ለማድረግ የሚታሰብ አይነት አይደለም የሚል መግለጫ አወጣ። ሌሎቹ ሶስቱ እናልባት ፍቃደኛ ሊሆኑ ይችላሉ ብዬ አምናለሁ። ሰው አንዱ በጉባኤው ሄደት ውስጥ ሳንካ ሊሆኑ ይችላል ብዬ ማስበው ይሄን ወደ አንድ እናንታ ይለም መቆየት አለብን የሚለው አከራካሪ ጉዳይ ሊሆን ይችላል። ከዚህ ጋር ተያይዞ አጋር ፓርቲዎችን በተለይ ሶማሊያ አይነቶቹን አፋር፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ ሐረሪ ወደ ኢህአዴግ የማንታትና አንድ በጋራ አንድ የተዋሃደ ፓርቲ መመስረት ፍላጎት አለ። ይሄ መልካም ሐሳብ ነው። ግን ዝም ብሎ ባጭር ጊዜ በሆይ ሆይታ የሚሆን ነገር ነው ይላል። ምንም ኢኮኖሚውም የሚመረራበት ግልጽ መርህ ሊያስቀምጥ ይገባል። ያ ካልሆነ አስቸጋሪ ነው። እሱም ወደፊት ሊታሰብበት ይገባል የሚል እምነት ነው ያለኝ። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ሰገን ዞን አማሮ ወረዳ ቡንቲ ቀበሌ የሚኖሩ የአማራ ተወላጆች በማንነታቸው ጥቃት እየደረሰባቸው መሆኑን ተናግረዋል። የአማሮ ወረዳ አስተዳደር በበኩሉ ለችግሮቹ ተጠያቂዎቹ የሰገን ዞን አመራሮች ናቸው ብሏል። ገነት አስማማው ተጨማሪ ዘገባ አላት። በደቡብ ክልል በሰገል ዞን አማሮ ወረዳ ቡንቲ ቀበሌ የሚኖሩ የአማራ ተወላጆች በማንነታቸው ምክንያት አካባቢያቸውን ለቀው እንዲወጡ የተደረገ ሲሆን አሁን ላይ በሰገል ከተማ ተጠልለው ይገኛሉ። ከመፈናቀላቸውን ባሻገር ጥቃትና ድብደባ እየደረሰባቸው እንደሆነም ለአስራት ተናግረዋል። የቀበሌው ሊቀመንበር ቃሉን በማጋነን እናንተ አማራዎች የምን ዞን ነው የምትደግፉት? የእናንተ ዞን ሰሜን ሸዋ ነው። ክልላችሁ ክልል 3 ነው። በዛ ነው ሐሳብ መስጠት እንጂ ዝም ብለህ አይመለከታችሁም በሚል ህዝቡን አስደንጋጭ ቃላት ተናገረ። እናንተ ከፈለጋችሁ መኖር ከፈለጋችሁ ሬት እያላችሁ ትኖራላችሁ፣ መኖር ካልፈለጋችሁ ግን እንደ ኪራይ ቤት ፌስታል ይዛችሁ መውጣት ትችላላችሁ፣ ወደ ሀገራችሁ እዚህ መብት የላችሁም ብሎ ይህን ሲናገር ሊቀመንበሩ ያለው ህዝብ ወጣቱ ህጻናቱ በጭብጨባ ደገፈው። ከዛም በኋላ ደንግጠን ሰብአዊ ክብራችንን በመነካቱ በጣም ተደናግጠን ተሸማቀና ያለ ነው። አቤቱታም እስከ ክልል ድረስ በባለፈው በፊቱ ገና ሲጀመር ተሞክሮ ነበር፣ ሊሳካ አልቻለም። ዋናው ጦርነት ወረዳው ጭምር ስለሆነ እዛው ላይ እየታፈነ ነገራችንን ተቀባይነትም አላገኘም። እናንተ እዚህ አካባቢ ሰርታችሁ መኖር አትችሉም፣ ክልላችንን ለቃችሁ ውጡ የሚል ጠቅላላ ጽንፍ የተሞላበት ቃላት በስብሰባ በአደባባይ እና ከወረዳው ጋር የተቀነባበሩ የጸጥታና የአመራር አካላት ሁሉ የተሳተፉበት ህዝብን የማፈናቀል ንብረት የመዝረፍ እና በህይወትና በንብረት ላይ አጠቃላይ ግፍ የተፈጸመበት ሁኔታ ነው ያለው። የሃይማኖት እና የብሔረሰብ ግጭቶች እንዲፈጠሩ የሚሰሩ አካላት ስላሉ መንግስት በአፋጣኝ ምላሽ እኛውን ክልሉም ዞኑም አመልክተናል። በየጊዜው በደብዳቤ ገልጸንላቸዋል። ግን ክልሉ ዞኑን ማዘዝ አይችልም፣ ዞኑም ወረዳዎችን ማዘዝ የማይችልበት ሁኔታ መንግስት አልባ የሆነበት ሁኔታ ነው። በአርባ ምንጭ ከተማ ፖሊስ ጣቢያ በርካታ የአማራ ተወላጆች ታስረው እንደሚገኙና ድብደባ እየተፈጸመባቸው እንደሆነ ቅሬታ አቅራቢዎቹ ተናግረዋል። እኛ እድለኞች ሆነ ነው ቤተሰብ አንስተናል። ግን እየታደኑ እየተያዙ የት እንዳሉ እስር ቤት እንዳሉ ምግብ አይቀርብላቸውም። እየተቀጠቀጡ በየቦታው ይወደቁ አሉ።
ያም እንግዲህ ለነፍሳችን ፈርተን ሌሎችን ነው አማላጅነት ልከን በአማላጅ ነው ሬሳችን የተቀበለን አንተን 40 ምንጭ ቀበር ነው በጣም የሚያሳዝን ነው አሁንም የተለቀሙ ወንዶች በቃ አማራ የሆነ መኖር እንደማይችል ቀድሞ ነግረውናል እኛ ነው መግባትም ወደዚያ መጣጋትም እንደማንችል በሌሎችን ያስነሳነው እኛ እንኳን ማንሳት አልቻለን አሁን 71 ሰዎች ማደኛ ወጥቶባቸዋል ደብደበው ገደልን ብለው በየቦታው ተለቅሞ አሁን በየእስር ቤቱም አሉ በሜዳ ላይ ተኙ እናልባት ማሳየት ይቻላል 40 ምንጭ እስር ቤት አሉ ተዚያ ተለቃቅመው ይመጡ በያው በዚያ በየቦታው የተጣሉ አሉ የነሱን ዝም ብለን ማንሳት አልቻልንም እኛ እንዳጋጣሚ ሄደን ለነፍሳችን ስለምንፈራ እኔ ማለት የምፈልገው የህዝብ ባለቀበትና በተሰቃየበት የወገን ተደራሽነት እንዲኖረው የኢትዮጵያ ህዝብ በአማራ ብሔር ላይ ያለውን ጫና ማንም ሰው አውቆት ያቀሙን ያለ ርብርብና ሰላም ማስፈን ቢቻል ያለውን ህዝቡን ማውጣትም ሆነ መርዳት እንዲችል የኢትዮጵያ ህዝብ እንዲያውቅ ብቻ ነው የምፈልገው በጉዳዩ ላይ የአማራ ወረዳ አስተዳዳሪ የሆኑትን አቶ ተፈራ በንደሮን አናግረን ችግሩ መከሰቱን አምነው ለዚህ ሁሉ ተጠያቂው የሰገል ከተማ አመራሮች ናቸው ብለዋል ህዝቡ የኔ ህዝብ ነው ህዝብ መካከል ገፍቶ ከከተማ ነው እያመሰ ያለው ከሰገን ከተማ ተፈረሰ ዞን ውስጥ ራሳቸውን አደራጅቶ አመራሮችና ባለሀብቶች እየተንቀሳቀሱ ናቸው የሰገን ከተማ አመራር ድሮ የፈረሰው ቡልቲ በአማሮ ወረዳ ቀበሌ የምትኖር ናት ቡልቲ ውስጥ ከሰገን ከተማ የተደራጀ ኃይል ሄዶ ነው የኔ ህዝብ ነው ብሎ ቡልቲ በእኛ ወረዳ ውስጥ ሄዶ ገብቶ ነው የሚያምሰው የሚገርምሽ ነገር አምሶ ህጻናት እንዴት እንደተገደሉ በዛ ተኩስ መካከል እኮ ያለ የቆሰለው ማን እንዳቆሰለ አይታወቅም የመንዘና የኮሬ ህዝብ የኮንሶ ህዝብ የደራሸ ህዝብ የቡርጂ ህዝብና የጋሞ ህዝብ ረጅም አመት አብሮ የኖረ ህዝብ ነው እዛ ያለው እዚህ ውስጥ ገብቶ በሌላ አማራጭ ሲያቅታቸው መንዘ ተሰደደ ለመንዘ አሁን ቅሬታ ለአማሮ ወረዳ አቅርቧል ህዝቡ የሚመለከተው እኛን ነው እነኮ ለማናገር እጀ ከፌደራል ውጪ ከአማራ ብሔራዊ ክልል ውጪ ከሰገን ከተማ አስተዳደር አመራር ውጪ እኛን ማናገር አትችሉም እኮ ነው ያለው ይህንን ያስታጠቀው ማን ነው የነን ህዝብ ማናገር አትችሉም ከተባለ ማን ነው ችግሩን የሚፈታው ሄደን አስታርገን ከመለስን በኋላ ነው እንደገና አሁንም እንደገና አጀንዳ የፈጠሩት እርቅ ተፈጽሞ ሰው በሰላም ሲኖር የነበረውን ህዝብ ነው እንደገና ከስክሶ ይህንን ችግር የፈጠሩት አሁንም በሱ መድረክ ላይ ግምገማ ላይ ነው ያለ ነው ተጠያቂ የመራው ኮሚቴ የዚህ ክልል ልዩ ወረዳ አስመላሽ ኮሚቴ ነን የሚለው ኃይል ነው በራሱ ራሱን ከተማ ሰገን ከተማ ላይ ራሱን አደራጅ በራሱ በገንዘብ ከህዝብ እያወጣጣ ማለት ነው ከ500 እስከ 2000 ብር እያወጣጣ ተመልካቾች የሰዓቱ ዜናዎቻችን እንደቀጠሉ ናቸው። በሰሜን ተራሮች ብሔራዊ ፓርክ ዳግም የተቀሰቀሰው የእሳት ቃጠሎ እስካሁን መቆጣጠር እንዳልተቻለ ተገልጿል። በእሳት ማጥፊያ ሄሊኮፕተርም ቃጠሎውን ሙሉ ለሙሉ ለመቆጣጠር እየተሰራ መሆኑን የፓርኩ የስራ ኃላፊ ገልጸውልናል። እሳቱ አሁን ያለበት ሁኔታ ላይኛው ሰው የሚደርስበት አካባቢና ዋሳፋሪ ያለበት በቁጥጥር ስር ሙሉ በሙሉ ውሏል። ታችኛው ገደላማው ስፍራ ደኑ ግን በቁጥጥር ስር የዋለበት ሁኔታ አይደለም ያለ። አሁን ወደ 3-4 ቦታዎች አካባቢ ላይ ከፍተኛ የሆነ ሳለ የተለያዩ ቦታዎች ላይ ደግሞ መጠናቸው ያነሰ ያለበት ሁኔታ ነው ያለ። በአሁኑ ሰዓት ለአራት ቀን ፀሐዩ ተልከረችም ወደ ነዲድነት ይቀየራል የሚል ዛቻ ነው ያለ። ስለዚህ በሳስኛ በቆላማው ክፍል ስፋቱ እንዳልጠፋ ሄሊኮፕተሩ አሁን ትናንትና ወደ 5 ጊዜ ሪፖርት ትወራለች። ዛሬ ደግሞ ጠዋት አንድ ጊዜ ሪፖርት ዜና ሄዳ 2 ጊዜ ውሃ መስበየረጥሻል ዜነታ ነው ያለ። ለውጡ ምን እንደሆነ አሁን ገና አልደረሰም። አንደኛው ለእንትን ነዳጅ ከጎንደር በመቀዳት ሁለተኛ ውሃ ከደባርቅ በመቀዳቱ አንድ ጊዜ የረጨው ጊዜ ስለሚያገኝ እሳቱ እና ምሳቱ ደግሞ ወደ ተለያየ አቅጣጫ ስለሚነቅ አይጠፋም እንደገና የሚቀጥልበት ሁኔታ ነው ያለ። ይህ ደግሞ አንዱ ፈታኝ ችግር ሆኖ የተገኘ እሱ ነው። በአካባቢ ውሃ ካልተገኘ በአካባቢ ውሃ ካልቀረበ እና ነዳጁ በተለይ ወደ ደባርቅ አካባቢ ወይም እዛ ወደ ቃጠሎ አካባቢ ላይ ተጓጉዞ ካልደረሰ አሁንም ችግር እየፈጠረ ያለበት ሁኔታ ነው ያለ። ያው በዘላቂነት ለመፍታት
ጥቃቱ እንዴት ተከሰተ የሚለውን መንስኤው ከታወቀ በኋላ ያን መንስኤ እስከ መጨረሻ እስከትሩበት የማድረግ ስራ ነው። በተጨማሪ ደግሞ እሳቱ ሲነሳ እንዳይነሳ ለማድረግ በህብረተሰቡ ዙሪያ ላይ ከፍተኛ የሆነ የግንዛቤ ስራዎች አካባቢው አመራርም ሆነ በፓርክ ሰራተኞች ከፍተኛ የሆነ የግንዛቤ ስራ ነበር እና ህብረተሰቡ ያው የሚባይመጣሩ የሚጠብቀው የማድረግ ስራ ነው። ከዛ ውጭ ደግሞ ምናልባት እሳቱ ይህ ሊተሰጡ እሳቱ ሊከሰት እሳቱን በቀላሉ ለመቆጣጠር በሚቻልበት ሁኔታ ዝግጁነት እንዲኖር የማድረግ ስራ ነው። በፌደራልን ደረጃ በክልል ደረጃ ዝግጁነቱ የተጠናከረ ዛይዝነ የሚቀመጥበት ሁኔታዎች የሚመጣችው ነው። በእኛ በኩል አሁን ባለበት ሁኔታ ላይ ያው ሄሊኮፕተሩን እዚህ ላይ የመጠቀም ሁኔታ ላይ መኖር እንዳለበት ቆይቶ ዶክተር ምናልባት እንዲቀም ሁለት ቀን ሶስት ቀን ብቻ ከሆነ ይህ ደግሞ ትንሽ ልንተፋጠረ ማንችልበት ሁኔታ ይፈጠራል። ስለዚህ ሄሊኮፕተሩ እዚህ ቆይቶ እገዛ የሚያደርግበት ሁኔታ ይመቻች ነው። እዛ ውጭ ደግሞ ያው አሁንም ህብረተሰቡ የሚያደርገውን ጥረት በታችኛው አካባቢ አሁን በቆሎ አካባቢ ላይ መግባት በሚችለው ቦታ ላይ እየገባ ጥረት እያደረገ ነው። ይህንን አጠናክረን የምንሄድበት ሁኔታ መፈጠር አለበት። እኛ ያው ከፌዴራል መንግስት የሚፈልገው ካለ ሪኮስተር ማቅረብ ይችል ካለ ሪኮስተር የሚያቀርብበት ሊፈጠር የተሻለ ይሆናል። በሰሜን ሸዋ ዞን ጣርማበር ወረዳ የሚገኘው ደን በተደጋጋሚ እየተጨፈጨፈ የአካባቢው የዱር እንስሳትም እየተሰደዱ እንደሚገኙ ነዋሪዎች ተናግረዋል። በጉዳዩ ላይ ሙልጌታ አንበርብር ተጨማሪ ዘገባ አለው። መጀመሪያ ላይ ዛፉ በህዝብ እየተተከለ ነው። በደርግ ዘመነ መንግስት ስንዴ ሶስት በጣም እየተሰጣቸው መሳያ ጉድጓድ ቆፍሩ እየተባሉ እኛ አባቶች የተከሉ ዛፍ መሰራት ያለም በጊዜ ሂደት እኔ በማውቀው በጣምባብር ወረዳ ነበር ሲተዳደር የቆየ። ከሰባት ዓመት በፊት ባልታወቀ ምክንያት ስሙን እንዲደን አማራ ደን ኢንተርፕራይዝ ብሎ በተጠራ ተቋም ዞሯል። ከዛን ጊዜ ጀምሮ በተከታታይ ጊዜ ደኑን ሲቆረጣል፣ ይጨፈጨፋል፣ አራዊቶች ይሰደዳሉ። በየአካባቢው ያለው ከአንድ ወደ አንድ እንኳ ሸሽቶ እንዳይኖሩ ሙሉን መደዳውን እየተጨፈጨፈ አደጋ ደኑ ለአደጋ የተጋረጠበት ሁኔታ ነው ያለው። እናት ዛፎች የተባሉት እነሱም እንዲሁ እየተቆረጡ ያላግባብ ከመመሪያው ከማይፈቅደው ውጭ እየተቆረጡ ነው የሚገኙት በአሁኑ ሰዓት። በዚህ ምክንያት የመዘዞ ነዋሪዎች፣ የአዶቼ ቀበሌ ነዋሪዎች፣ የወይንበር ነዋሪዎች እና የኮሶበር ነዋሪዎች ይህን ነገር ተቃውመው ስብሰባ ጠርተን ስብሰባው ላይ ተገኝተው ህብረተሰቡ ያለውን ነገር ትናንት እንወያይ ነበር። አሁን ደግሞ በመዘዞ ፖሊስ ጽሕፈት ቤት ወጣት ተሰብስቦ ያለውን ነገር ከፖሊሶች ጋር እየተወያየ ነው ያለ ነው እና ስለ ደኑ ያለው ይሄ ነው። ደን ኢንተርፕራይዝ እስካሁን መጥቶ ምንም አይነት ምላሽ አልሰጠንም። እንዴት እንዳገኘው እንዴት እንደተላለፈ ማህበረሰቡ ግልጽ ሆነልን ነው ጥያቄው። ጉዳት ደኑ ላይ አይድረስ፣ አረርቶች አይሰደዱ እና እናት ዛፎች አይጨፍጨፉ ነው ጥያቄው። የነገሩ እስካሁን ምላሽ የሰጠን አካል የለም። የተለያዩ ሰዎች ጋር እየተደወለ ከማስፈራራት ውጭ በዛም ይህን የሚሆነው በወረዳው የጸጥታ ኃይል ነው። ባለው ነባራዊ ሁኔታ በደኑ ላይ በሚደርሰው ጉዳት በስካቫተር ነው መንገድ ውስጡን እየተሰራ እየተጨፈጨፈ የሚገኘው በአሁኑ ሰዓት። ለዚህም ፎቶ እያነሳን ሁሉ ለመላክ ሞክረን ነበር ያለውን ነገር ለማሳየት። ለዛ ነው ደኑ ላይ ያለውን የሚደርሰውን ጉዳት፣ አራዊቱ ላይ ያለው ጉዳት፣ ደኑ ያላግባብ መጨፍጨፉ፣ የስራ እድል ወጣቱ ማጣቱ፣ ህብረተሰቡ ከእንትኑ ተጠቃሚ አለመሆኑ እስካሁን ድረስ የለማ ልማት ምንም የለም። ያለው ልማት እየተጠቀጠ መሆኑን ብቻ ነው። ከአዲስ አበባ ባላደራ ምክር ቤት የተሰጠ መግለጫ እንደሚከተለው ይቀርባል። ሰላማዊ ትግላችን ከመቼውም ጊዜ በላይ ተጠናክሮ ይቀጥላል ሲል የአዲስ አበባ ባላደራ ምክር ቤት አስታውቋል። በሰብአዊ መብቶች ተሟጋችና ጋዜጠኛ እስክንድር ነጋ የሚመራው ምክር ቤቱ ሚያዝያ 7 ቀን 2011 ዓ.ም ባወጣው መግለጫ ቁርጠኝነታችንን በቀጣይነት በምንወስዳቸው ሰላማዊ የተግባር እርምጃዎች እናሳያለን ብሏል። ላለፉት 35 ቀናት ከህዝብ የተሰጠውን ተልእኮ ለማስፈጸም ደፋ ቀና ያለ መሆኑን የገለጸው ምክር ቤቱ
በዚህ ጊዜ 3 ህዝባዊ ስብሰባዎችና አንድ ጋዜጣዊ መግለጫ ለመስጠት ተሞክሮ በአዲስ አበባ መስተዳድር ተጽኖ ሁለቱን ለመሰረስ ተገዷል ሲል ገልጿል። ይህ መንግስታዊ ህገወጥነት አግባብ እንዳልሆነ የምክር ቤቱ ሰብሳቢና ምክትል ከንቲባ ታከለውማ በተገናኙበት ጊዜ ተማምነው በቀጣይም መስተዳድሩ ከህገወጥ ተግባራቱ ተቆጥቦ ህዝባዊ ስብሰባዎች ያለምንም ተጽኖ እንዲደረጉ ስምምነት ላይ ደርሰው ነበር ያለው መግለጫው ሆኖም ስምምነቱ እየተከበረ አይደለም ብሏል። በዚህም ያዚያ 5 ቀን 2011 ዓ.ም ተመረጠ መገናኛ በሚገኘው ኮኮባ አዳራሽ የቦሌና አቃቂ ክፍለ ከተማ ነዋሪዎች ጋር ህዝባዊ ስብሰባ ለማድረግ እቅድ መያዙን ለዚህም የፖሊስ ጥበቃ እንዲደረግ ጠይቆ የፖሊስ ጥበቃ ለማድረግ ግን መስተዳድሩ ፍቃደኛ ለመሆኑ ተገልጿል ሲል በመግለጫው አመልክቷል። የሙኖ ስብሰባውን ለማድረግ ስንዘጋጅ በመኪና ተጭኖ የመጡ ወጣቶች በቡድን ተደራጅተው በአካባቢው ከመሰማራታቸው በላይ ወደ ስብሰባው አዳራሽ በመምጣት ሁከት ለመቀስቀስ በመሞከራቸው ለህዝብ ደህንነት ሲባል ስብሰባውን ለመሰረዝ ተገደናል ብሏል በመግለጫው። እንዲህ አይነቱ ጋጠወጥ አካሄድ በባላንጣነት እየተፈረጀ ላለው ለአዲስ አበባ ህዝብ ብቻ ሳይሆን በአገር አቀፍ ደረጃ ለተጀመረው የዲሞክራሲያዊ ሽግግር አደገኛ በመሆኑ አስቸኳይ የማስተካከያ እርምጃ እንዲወሰድ አጥብቀን እንጠይቃለን ብሏል የባላደራ ምክር ቤቱ መግለጫ። የአማራ ብሔራዊ ንቅናቄ አብን ከባህር ዳር የደም ባንክ አገልግሎት ጋር በመተባበር ሚያዝያ 6 ቀን 2011 ዓ.ም ምረት የደም ልገሳ አድርጓል። የአብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ እንደነገሩን የባህር ዳር የአብን አስተባባሪዎች እንዲሁም አባላቶችና ደጋፊዎች በተገኙበት ነው የደም ልገሳው የተከናወነው። ያሁኑ የአብን የደም ልገሳ ለሁለተኛ ጊዜ የተደረገ ሲሆን በታህሳስ ወር የዳግማዊ አጤ ምኒልክና በእቴጌ ጣይቱ ልደት መታሰቢያ በሚል እንደለገሱ በማስታወስ ደም መለገስ ባህል ሆኖ እንዲቀጥልም ንቅናቄው ይሰራል ብለዋል። ከውጪ የሱዳን ወታደራዊ የሽግግር ምክር ቤት የሰዓት እላፊ ገደብን ማንሳቱን አስታውቋል። የሽግግር ምክር ቤቱ ሊቀመንበር አብዱልፈታህ አልቡርሃን በካርቱም ተጥሎ የነበረው የሰዓት እላፊ ገደብ እንዲነሳ መወሰኑን ተናግረዋል። ወታደራዊ የሽግግር ምክር ቤቱ በሀገሪቱ የሲቪል መንግስት እስኪቋቋም ድረስ ለሁለት ዓመታት ሱዳንን ይመራል ተብሏል። የሽግግር ምክር ቤቱ ሊቀመንበር በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች ተቀራርበው እንዲሰሩና ሀገሪቱን ሰላማዊና ዴሞክራሲያዊ መንግስት እንዲኖር እንዲሳተፉም ጥሪ አቅርበዋል። የዜጎቹን ሰላምና ከቦታ ቦታ ተንቀሳቅሶ የመስራት መብታቸው እንዲረጋገጥና ጠንካራ ተቋማትን የማደራጀት ስራ እንደሚሰራም ምክር ቤቱ አረጋግጧል። የቀድሞ ፕሬዝዳንት ኦማር ሐሰን አልበሽር በወታደራዊ ኃይሉ ከስልጣን ተወግደው በማረሚያ ቤት እንዲቆዩ መደረጉ ይታወቃል። ተመልካቾች የሰዓቱ ዜናዎቻችን እኒህን ይመስሉ ነበር። ቀሪ አስራት ቴሌቪዥን ፕሮግራሞች ይቀጥላሉ። ከዜናዎቹ ጋር ታደሰ ዳኛቸው ነበር። መልካም ጊዜ ነው።